ጋብቻ ብሎ ማለት ሁሉም እንደየ አተረጓጓሙ ሁሉም ለራሱ ማዕና ትርጉም ሰጥቶታል ሸሪዓችንም ደግሞ እንደዚያው ጋብቻ ምንድን ነው የሚለውን ነገር ያስቀመጠልን ትርጉም አለ ማለት ነው ይህ ሸሪዓ ጋብቻ የሚለውን ነገር ሲያስቀመጥ ምን ይላል በሁለት ፆታዎች መካከል የሚደረግ ቃል ኪዳን የሆነ ነገር ነው ጋብቻ ብሎ ማለት ማለት ነው በወንድና በሴት መካከል የሚደረግ ቃል ኪዳን ሸሪዓ ባስቀመጠልን ህግ መሰረት ማለት ነው ሸሪ ባስቀመጠው ህግ እነዚህ ሁለት ወንድና ሴቶች አብረው ለመኖር በህይወት እስካሉ ድሮስ አብሮ ለመኖር እንዲሁም ደግሞ ራሳቸውን ከሐራም ከዚና ለመጠበቅ እንዲሁም ደግሞ ዝርያንም ለማብዛት ለማድረግ የሚግባቡት ቃል ኪዳን የሆነ ነው ማለት ነው ይህ ሸሪ ያስቀመጠው ድንጋጌ ምንድን ነው ወይ ደግሞ ሸሪ በሸሪ መስፈርት ስንል ሸሪ መስፈርት አለው ጋብቻ ጋብቻ ለማለት ጋብቻ ትክክለኛ ጋብቻ እንዲሆን ያስቀመጠው መስፈርት አለ እሱ ምንድን በመጀመሪያ ደረጃ ጋብቻ ጋብቻ ለመሆኑ በመጀመሪያ ደረጃ እነዚህ የሚጋቡ ሰዎች ሁለቱ በሴቷ ወገን ወልይ ሊኖራት ይገባል ማለት ነው ለዚያ ለወንድ ለባሏ የሚሰጣት የራሷ የሆነ ወልይ ሊኖራት ይገባል በመጀመሪያ ደረጃ ከወንዱ ጎን ደግሞ ለዚህ ለሴቷ የሚከፈል ማህር ሊኖር ይገባል ማለት ነው እነዚህ መስፈርቶቹ ናቸው የምንጠቀማቸውን ቃናቶች መጠን ጠይ ማህር ለዚህ ለሴት የሚከፈላት ነገር አለ ያንን መክፈል አለበት ከወንዱ ወገን ማለት ነው በሁለተኛ ደረጃ ይህ ነው ሶስተኛ ላይ ደግሞ እነዚህ ቃል ኪዳን በሚፈጸምበት ሰዓት ሻሂዶች ወይ ደግሞ የሚመሰክሩ ምስክሮች ሊኖሩ ይገባል ማለት ነው ይህ ቃል ኪዳን ሲፈጸም እነዚህ ሁለት ሰዎች እንደተጋቡ የሚያይ ወይ ደግሞ የሚመሰክሩ ምስክሮች ሊኖሩ ይገባል በሶስተኛ ደረጃ ማለት ነው በአራተኛ ደረጃ ደግሞ ሰጥቻለው ተቀብያለው የሚለው ነገር አንድ ላይ ሊሟላ ይገባል ማለት ነው እነዚህ ከተማ ሁሉ ሙምኪን ሸሪዓዊ የሆነ ጋብቻ ልንለው እንችላለን ማለት ነው ይህ ነው ሸሪ ያስቀመጠው ጋብቻ የሚለው ሲተረጎም እንደ ሸሪዊ አተረጓጎሙ ይህ ነው ማለት ነው